ከዚሁ ጋር ተያይዞ እስር በዛ የሚል ጥያቄ ተነስቷል። እነቱን ለመናገር አሁን እንዳለው አናርኪ እንዳለው ስድብ ጥፋት እስር ይበዛ ኖሮ ፓርክ ሳይሆን ምን ገነባው እስር ቤት ምን ገነባው። በጣም ብዙ መታሰር የሚገባቸው ሰዎች በየቀኑ ይታለፋሉ። ለምሳሌ እዚህ ሸራተን ጀርባ አንድ በኢትዮጵያ ደረጃ ውብ የሚባል መንገድ ሰጥተናል። ስራ ከጀመረ 15 ቀን ገደማ ቢሆነው በብዙ ልፋት የተሰራው ተመርቆ ሳምንት ሳይሞላው ሰዎች እዛ ወቆይ ላይ ቆሞ ሽንት ይሸናሉ። በስንት መከራ የተሰራ ስራ ማለት እነዚህ ሰዎች ቢታሰሩ አግባብ አይደለም። ለማጥፋት ነው የሚመስለው እንጂ ካልጠፋ ቦታ እንደዛ አይነት ቦታ ላይ ሄዶ እንደዛ አይደረግም። ግን እኛ እስር ቤት ሳይሆን ፓርክ ነው እየገነባን ያለው። ከአስቸኳይ ጊዜ አዋጅ ጋር ተያይዞ ከሆነ የተነሳው መርማሪ ቦርዱን ቢያንስ 3-4 ተወያይታችኋል፣ ሪፖርት አላችሁ ተስፋ አደርጋለሁ። ከተያዘው አብዛኛው ሰው ተምሮ ወጥቷል። በሺ የሚቆጠር ሰው ወጥቷል። በጣም በመቶ የሚቆጠሩ ሰዎች ናቸው እስር ቤት ያሉት። እነሱም እየተጣሩ እየተማሩ ሊፈቱ ይገባል። ሰው እስር ቤት አቆይቶ መቀለብ ለደሃ መንግስት አያዋጣም። አስተምሮ መመለስ ያስፈልጋል። የታሰ